የሚባል ኑሮ ይኖራሉና በጣም በሚያሳዝን ሁኔታ ሳውቁት ልጆቻቸው ይጠፉበት የነበረው መንገድ አንዱ በቸኮሌት መልክ ይቀርቡ የነበሩ የአደንዛዥ እጾችን ይጠቀሙ እንደነበር ነው። ታሳቢ ያደረጉ የስልጣን ወይም የኃላፊነት ስጦታዎች ነበሩና እሱ ነው ትልቁ እኔ በጣም ልክና ልክ ከሚያስብሉት ነገሮች አንዱ ብዬ የማስበው በዚህ በሀገረ መስረታው ላይ ለተፎካካሪ ፓርቲዎች የተሰጠው ኃላፊነት። ሌላኛው ነጥብ ምናልባት በዚህ በስለ ሀገር በኢቲቪ ያላወራ ነው ይሆናል እንጂ በሴቶች ጉዳይ ያለፈው ስርዓት የነበረው የዘቀጠ አስተሳሰብ ወደ ሌላ ምዕራፍ ያሻገረ እውነትም አዲስ ምዕራፍ የሚያስብለን ጉዳይ ያየ ነው። ለሴቶች የተሰጠውን በሚኒስተር ማዕረግ የተሰጠውን ኃላፊነት እንዲሁም ከዚህ በኋላ ደግሞ በቢሮ ኃላፊነት በወረዳ በቀበሌ በክፍለ ከተማ እታች ድረስ በሚወርዱ የስልጣን ተዋረዶች ላይ እናያቸዋለን ብለን የምናስበው ግን ከመነሻው ደግሞ በጣም የሚደንቅ ኃላፊነት የተሰጣቸው በርከት ያሉ ሴቶችን ደግሞ በሚኒስተር ማዕረግ አይተናልና እሱ ሌላው ትልቅ ማዕረግ ብቻ ሳይሆን በሚኒስትርነት የተሰየሙ አሉ። አሁን ወደ 78 ሴቶች ናቸው እና ምናልባት በባለፈው የኢህአዴግ ቲፒኤልኤፍ መር ስርዓት ስናስበው ሴት እንግዲህ ከፕሬዚዳንትነት ጀምረው ባለፈው የለውጥ የሶስት ዓመት ወቅት ከፕሬዚዳንትነት እስከ ታች ወረዳም ቀበሌም ድረስ ማየት ችለናል። የሴቶችን በኃላፊነት መምራት አገርን መምራት እንዴት እንደሚቻል አሳይተናል ብለንም የምናስብበት ጊዜ ነው። ማየት ከፈለግን ወይም አስፈላጊ ከሆነ የቴሌኮሙኒኬሽንን ማየት እንችላለን። የትራንስፖርትን በተለይ ደግሞ ትልቁ ዓለም አቀፍ መነጋገሪያ የሆነችበት ኢትዮጵያ የምርጫ ጉዳይ ነበርና ምርጫን በሰላማዊ መንገድ ትክክለኛ የምርጫ ሂደት ኢትዮጵያ ለመጀመሪያ ጊዜ ትክክለኛ የምርጫ ሂደት አካሄደች ተብሎ የታመነበት ወቅት ላይ ደግሞ እሱን በወይዘሮ ብርቱካን ሚደቅሳ የሚመራ የነበረው የምርጫ ቦርድ ነው እና ይሄንን ሁሉ ታሳቢ አድርጎ በሚኒስትርነት ኃላፊነት ላይ ደግሞ የተቀመጡትን አሁን ሴቶችን ስናይ በትክክል ኢትዮጵያ እውነትም አዲስ ምዕራፍ ላይ እንዳለች ማስቀጠል የሚችሉ ብቁ ሴቶች እንዳሏት ደግሞ ማሳያ የሆነ የመንግስት ምስረታ ነበረ። አሁን የተመለከት ነው በነገሮች ላይ እንደውም አንቺ ነካካሽው ቅደም ባለው ስርዓት ላይ በተለይ የህወሓት አመራር ወደ ፌዴራል መንግስት ላይ በከፍተኛ ሁኔታ ሲመራ በነበረበት ሰዓት ለፕሮፓጋንዳ የሚጠቀምባቸው ጉዳዮች አንዱና ትልቁ ነገር የሴቶች ጉዳይ ነው። አሁን የምታስታውሽ ከሆነ አንድም እናት በወሊድ ምክንያት አትሞትም ይላል። በተለይ የፕሪቬንሽን የጤና ሚኒስትር በዛን ሰዓት የነበሩ የጤና ጥበቃ ሚኒስትር ዋና መርሃቸው ወይ ደግሞ እንደ ስሎጋን ሲጠቀሙበት የነበረው ይህን ነበረ። በአንጻሩ አሁን ላይ ጤና ጥበቃ ሚኒስትር የት አሉ ብለሽ ብትይኝ የዓለሙን ጤና ድርጅት እየመሩ በአንጻሩ ግን ኢትዮጵያዊነትን የሚጸየፉ ኢትዮጵያዊነትን የሚሸማቀቁ ለአንድ ብሔር ብቻ ወገንተኝነታቸው በተግባር የሚያሳይ የኢትዮጵያ ህዝብ ነው ባይዞ ኢትዮጵያዊ ባይሆን ኑሮ ይህን እድል ባላገኙ ነበር። በአንጻሩ ምን ያህል ይሄ የፕሮፓጋንዳ ስራቸው በጣም የወረደ መሆኑ የሚያሳይ አንዱ ማሳያ ነው ብዬ ነው ማስበው። ከዛ ባለፈ ሴቶቻችን ይላሉ ሴቶችን ወደ አመራርነት ማምጣት ይሄ ባይዞ ከታች ጀምሮ እስከ ላይ ወላ ፓርላማዎች ምንባቸው ያለፉት ፓርላማዎችን አይተቻቸው ኩን ውይይቶቹም በርካታ ጊዜ የሴቶች ስም ይነሳል። ፕራክቲካሊ ግን እውነት ሴቶቹ ወደ አመራርነት ይመጣሉ ወይስ ለምንድን ነው የሚጠቀምበት ብለሽ ካልሽ ያየናቸው ሁኔታዎች አሉ። እንደውም አሁን ወደ 7 ሚኒስትሮች ናቸው እንግዲህ በሚኒስትርነት የተሰየሙት። ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያስቀምጧቸው በሚኒስትርነት ማዕረግም ያስቀምጧቸውም አሉ። ከዛ ባለፈ ደግሞ በሚኒስትር ዴታነትም ያሉ ባይዘ በርከት ያሉ ቁጥር ያላቸው እሱ ብቻ አይደለም የተፎካካሪ ፖለቲካ ፓርቲ አባላት ሆነው ሴቶች ማለት ነው ወደ አመራርነት እንዲመጡ የተደረገበት ሁኔታዎችም በጣም ትልቅ ነገር ነው እና የድሮ ስርዓት እኛ ላይ ስሎት ወይ ደግሞ የነበረው ትርክት ሌላ ስለነበረ ነው እንጂ በእርግጥ ሴቶች ወደ አመራርነት ከመጡ በደንብ መወጣት የሚችሉ መሆናቸውን ባለፉት 3 ዓመታት ያየናቸው በቂ ማሳያዎች ናቸው። ትራንስፖርት ሚኒስትር አይተሻል፣ በጣም ፕሬዚዳንት ኦፊስ ማየት ትችያለሽ። ከዛ ባለፉት ትልልቅ የሚባሉት በጣም ቁልፍ ቁልፍ የሚባሉ ቦታዎችን ማየትሽ ከሆነ ሴቶች ናቸው የሚመሯቸው። ስለዚህ ሴቶች በተሰማሩበት ቦታ ሁሉ ውጤታማ እንደሚሆኑ እየታወቀ በአንጻሩ ግን ለፕሮፓጋንዳ ፍጆታ ነበር ሲጠቀምበት የነበረው። ኮምፒውተር ነበር ማለት ነው። ወንዶች እንዲህ ብላችሁ መመስከር ስለጀመራችሁ በጣም እናመሰግናለን በሴቶቹ ስም። አንድ ነገር ግን እዚህ ጋር እናንሳ እንዳልከው ትንሽ ወደ ኋላ እንመለስና ባለፈው በኢህአዴግ ዘመን የነበረውን የስልጣን በተለይ ደግሞ ለሴቶች የነበረው ዋጋ ምንድን ታሳቢ ያደርጋል መሰለ? ለምሳሌ በዚህ በሽግግር ወቅት በዚህ 3 ዓመት የነበረውን የሽግግር ወቅት
አሁን ለገባንበት ቀውስ የመግባት ምክንያት በትግራይ ክልል የነበሩ አመራሮች ስህተት ነው። እንዴት ካልከኝ ጦርነቱ እንዳይጀመር ኢትዮጵያ ወደ ምንም አይነት የህዝብ ለህዝብ ይሁን የጥቂት ሰዎች ፍላጎት ለማስፈጸም የሚደረግ ጦርነት እንዳይገባ ወይዘሮ ሙፈሪያት የሰላም ሚኒስትሯ እግር ወድቀው አልቀሰው መንታምንታምተው የነበረበት ጊዜ ነውና ምናልባት ያው ጦርነት ባንድ ወገን ፍላጎት ብቻ ማስቀረት ስለማይቻል ብቻ ነው የመነሳቱ ምክንያት እንጂ በዛ በክልሉ ቦታ ደግሞ ተመሳሳይ ሴቶች የኡነት ኃላፊነት ላይ የነበሩ ሴቶች ቢኖሩ ኖሮ የመግባባት እድል ይፈጠር ነበር። ግን አንድ ወገን ብቻ ጦርነትን ማስቀረት ስለማይቻል ነው ለዚህ ሁሉ ጣጣ የተዳረግነውና ማን አስጀመረው ካልከኝ ምንም ሌላ ማስረጃ ያስፈልገንም። እዚህ ጋር አልቀሰው እየለመኑ የነበሩ እናቶች ምናልባትም መልሱ ከፊታቸው ምናነብላቸው የክልሉ የነበሩ መሪዎች ንቀታቸው ያው ድል እንደሚያደርጉ ያቆ ስለነበረ በሁለት ሳምንት ውስጥ አዲስ አበባ እንደሚገቡ ያምኑ ስለነበር ምናልባት ለነሱ ይሄ ልመና እነሱ እንደሚያስቧቸው ወይም እንደሚያቋቸው እንደሚሾሟቸው ሴቶች አይነት ስዕል ስለሰጧቸው እነዚህ ከዚህ ከፌደራል መንግስት የሄዱትን ሴቶችና እናቶችን ማጣጣል የድርጅቱ ባህሪ ነበር። ሲጀምር ብዙ ሰው ምናልባት ጊዜ እንፈልግ ይሆናል እንጂ ሴት የምትዋረድበት ክልል ካልከኝ ትግራይ ነው። ግን ደግሞ ከ50% በላይ የ17 አመቱን የትግል ታሪክ ሲነግሩ ሴቶች እንደነበሩ ሲነግሯቸው ወደ ትግሉ ለመቀላቀል ምክንያት ሆኗቸው ደግሞ ለመብትሽ ለእኩልነት ለዲሞክራሲ ለፍትህ እሚሉ እነዚህ የተለመዱ እነሱ እንደምን ለመዷቸው እንበላቸው እንደ ጉርሻ የለመዷቸው ቃላት እየተጠቀሙ ወደ በረሃ ወጣትነታቸውን ትዳራቸውን እውቀታቸውን ከቤተሰብ ጋር ያሳልፉት የሚገባ የነበረን እድሜ ሙሉ ጨርሰው የመጡበት ክልል በብዛት ሴቶች አሉበት ትግራይ ነበር። በተቃራኒው ደግሞ የተዋረዱበት ስልጣን ላይ የምታስቀምጣት ወይም ያስቀምጧት በቅርብ ቤተሰብነት ወይም ደግሞ አንተ ወይም ያው የፓርቲው አመራሮች እንደፈለጉ ለፈለጉ አላማ ሊጠቀሙባቸው ሲፈልጉ ወደ ኃላፊነት ያመጧቸዋል። ከውቀት የመነጨ እንዳልሆነ የምታቀው አሁን ለተፈጠረው ችግር ምክንያት ለመፍትሄ የመጀመሪያዎቹ ፊት ተሰላፊ መሆን ሲገባቸው ለችግሩ ምክንያት ሆነው የተገኙት እዛ አካባቢ ያሉ ሴቶች ናቸው። ምክንያቱም በወንዶቹ የትምክህት አስተሳሰብ በወንዶቹ የተሳሳተ አመለካከት እየተመሩ ወይም እየተነዱ የመጡ ስለሆኑ ማለት ነው። ስለዚህ ሁለቱን ማነጻጸር ካለብን በዚህ መንገድ ነው ማነጻጸር የምንችለው። ምናልባት ሌላኛው እንደናያፈልኩት አበበች በተለይ ካም በፊት በነበረው የምክር ቤቱ ውሎችን አይተን ከሆነ ሐሳቦች በነጻነት በማቅረብ ረገድ በጣም ገደብ እንደነበረ የሚነገርበት ሁኔታዎችን ማየት ይቻላል። ገደብ ብቻ አይደለም፣ ለምሳሌ ለክብር ጠቅላይ ሚኒስትሩ ሊቀርቡ የሚችሉ ጥያቄዎች ካሉ ቀድሞ ነበረ ሰብሚት የሚደረጉት። ከዛ ታይቶ ተፈትኖ ምናምን ብዙ ነገር ሆኖ ነው የሚታየው። ይህ የባለፈው የዚህ ሳምንት ያየ ነው። በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጣታቸው ከተሾሙ በኋላ ያየ ነው ጅማሮ። ግን እንደውም አንዳንዶቹ ሲገልጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ምን ያህል ሙሉ መሆናቸው ይሄ የሀገር ውስጥ ብቻ አይደለም፣ የውጭ አንዳንድ የፖለቲካ ትንታኞችንም በትዊተር ካምፔን ማነው ትዊተር ላይ ሲጽፉ ያዩት ማለት ነው። በጣም ሙሉ መሆናቸውን ያሳዩበት መድረክ ነበር የሚል ሀሳብ ሰጥተዋል። እንደው ካለፈው ጋር አያይዘሽ ማለት ነው የአሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ በነገሮች ላይ ቀጥታ ነው እዛው ሲጠይቅ ነበረው ጥያቄ ቀጥታ ነበር ምላሽ ሲተላለፍ የነበረው። የኢትዮጵያ ሕዝብም ቀጥታ ሲከታተለው ነበረ። የሰጡት ምላሾችም በጣም ወቅታዊ ትክክለኛና ለተገቢው ጥያቄ ተገቢ የሆነ ምላሽ እንደተሰጠ የሚነገርበት ሁኔታዎች አሉ። ከዚህ አንጻር እንዴት ላይ ሶስኪ በነገራችን ላይ እዚህ በቅርብ ጊዜ የምናወራበት የእነሱ ስትራቴጂክ ብለው ያወጡት 80 ምናምን ገጽ የያዘ አለ ብለናል አይደለም? እዛ ምን ይላሉ መሰለ እነዚህ ወደ ጦርነቱ ለመግባት የራሳቸውን ዝግጁነት ያሳዩ እያደረጉ ስለነበር ከዝግጁነቱ አንዱ በፓርላማ ያለው አባላቶቻቸውን ወደ ክልሉ እንዲመለሱ ጠርተናቸው መጥተዋል ይላል። ቲፒኤልኤፍ እኮ አይደለም ወደዛ ያመጣቸው፣ ህዝብ ነበረ ሸውሞ መርጦ ኃላፊነት ሰጥቶ ወደ ፓርላማ የህዝብ ውክልና ይዘው የመጡት። እና ምን ያህል አይደለም ሴቶቹ ወንዶቹንም እንኳን እንዲማሽከርከር ችለዋል ልፈልጌ ነው። አዘዋቸው ይመለሳሉ። አንድ ሴት ብቻ ናቸው ታስታውስ እንደሆነ ወይዘሮ እሳቸው ናቸው የህዝብ ውክልና ራሱ ህዝቡ
ሰጥቶኛል። ህዝቡ እስኪያነሳ ድረስ እኔ በፓርላማ የመቆየት መብት አለኝ ህገ መንግስታዊ መብቴ ነው ብለው የቀሩት እንጂ ሁሉንም ጠርተዋቸው መመለሳቸው እዛ ስትራቴጂካቸው አስቀምጠውታል አንብበናል ማለት ነው። ስለዚህ እግረ መንገድሽ እንደውም እንድታዩ የተወካዮች ምክር ቤት ማለት ቀደም ሲል እንዳልሽው የኢትዮጵያ ህዝብ ተወካዮች ናቸው። እንኳን አይደለም ፓርቲዎች ነው የምልሽ፣ ሀገሪቱን የሚመሩ ጠቅላይ ሚኒስትር በራሱ ተጠሪነታቸው ለህዝብ ተወካዮች ምክር ቤት። ስለዚህ እዚህኛው ላይ ቀደም ሲል የተቀሽው ግን ፓርቲው በራሱ ለህዝብ ተወካዮች ማዘዝ እንደሚችል ማለት ነው። አባላቱ ማዘዝ እንደሚችል ያየንበት ሁኔታዎች እንዳሉ ነው። አሳዩ ነው እኮ ሄዱ እኮ እነሱ ጠርቷቸው ተመልሰው ሄደዋል። ምን ያህል ፓርቲው እንደላካቸው ህዝብ እንዳላካቸው ማሳያ ማለት ነው። እና ከዚህ አንጻር እንግዲህ ለምርጫውም ኢፍትሐዊ ምርጫ እየተካሄደ እንደነበረ የሚያሳየው ምክንያቱም በህዝብ የተመረጠ አንድ ኃይል ወይ አንድ ግለሰብ ታገለግለኛለህ ተብሎ የመረጠው ህዝብ ሆኖ ሳለ ፓርቲ ሲያዘው የሚመለስ ከሆነ በእርግጥም ያ ምርጫ እዛው ክልሉ ላይ እየተካሄደው ምርጫ ምናልባት እነሳቸው የመደቧቸው ምንድን ነው የሚባለው መርጠው ያስቀምጧቸው ሰዎች ነው የሆኑ ማሳያ ነው። ይሄ እኮ ምንም ጥርጥር የለውም። እንደው ራሳቸው በማስረጃ ያስደገፉልን መረጃ እንናገር ብለን ነው እንጂ እሱ ብዙ ታሪክ ስላለው ምንም ጊዜ የሚያወጣው እውነታ ነው። ለማንኛውም እንዳልከው እንግዲህ በዚህ በፓርላማ ቆይታ በሀገረ መንግስቱ ምስረታ ወቅት በነበረው ቆይታ ሰዎች ሀሳባቸውን በነጻነት መግለጽ መቻላቸውን አይተናል። እንደ በአጠቃላይ እዛ የነበረው ሁኔታ ይህንን ይመስል ነበረ። እንግዲህ ያቺ ቀን ማለት ምን መሰለ፣ የሶስት አመት ወይም ከምርጫ በኋላ በነበሩ የምናምን ቀኖች መቶ ምናምን ቀኖች ውጤት ነው። ስራው የተሰራው ቀድሞ ነው። ቀድሞ ነው የተሰራው ማለት በተቻለ መጠን የተፎካካሪ ፓርቲዎች መብታቸው እንዲጠበቅላቸው፣ በየትኛውም አካባቢ የሚገኙ ተመራጮች በህዝብ ውክልና እንዲያገኙ ራሳቸው ተወካዮቹ ወይም ተመራጮች ያደረጉትን ቅስቀሳና የምርጫ ሂደት ቀድሞ የተሰራ ነገር ስለሆነ አዲስ ነገር አታይም። ቀድመህ የቤት ስራህን ከጨረስክ መጨረሻ ላይ በኮንፊደንስ መቀመጥና የሚጠየቁ ጥያቄዎችን መመለስ ነው የሚጠበቅበትና እንግዲህ ለተጠየቁ ጥያቄዎችም ከምንም በላይ ያስደሰተኝ እኔ እንግዲህ ፕሮፌሰር ብርሃኑ ነጋ የተመደቡበትን ቦታ የተገለጸበት መንገድ ብዙዎቻችን ቅድም መግቢያችን ላይ ለመግለጽ እንደሞከርኩት በኢዜማም ይሁን ቀድሞ በነበረው የቅንጅት ፓርቲ ብዙ ሀሳብ ይነሳ የነበረው በትምህርት ፖሊሲያችን ያጋጠመን ውድቀት ነው፣ የትውልድ ውድቀት። በተለይ ደግሞ ታሪክ እንዳታውቅ የተደረገበት የትምህርት ፖሊሲ ነው ያለን እና እሱን ለማሻሻል የራሳቸውን አስተዋጽኦ ሊያደርጉ እንደሚችሉ ብዙ ማንጠራጠረው አቅምም እንዳላቸው ስለምናቅ ብዙ አስደሳች የነበረ ቆይታ ነበር የፓርላማ ውሎ። ከዚህ ጋር ተያይዞ ምናልባት አበበች፣ ያው እንደሚታወቀው በጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት በርከት ያሉ አዳዲስ ነገሮች ታይተዋል። ቅድም እንዳልሽው ከአርቱ ጀምሮ ማለት ነው፣ ኢቭን ከመድረኩ አዘገጃጀት ጀምሮ እስከ አጠቃላይ በይዘት ደረጃም በጣም አዳዲስ የሚባሉ ነገሮች ያየንበት ሁኔታዎች አሉ። ከአሁን በፊት እንደዚህ አይነት በዓለ ሲመት በነገሮች ላይ ያለፈውን ጊዜ የዚህ በዓለ ሲመት የዚህ በዓለ ሲመት ብለሽ የምትይው የለም። ተከታታይ የነበረው አንድ የፖለቲካ ፓርቲ ነበረ። እሱም እንደዚህ አይነት መድረክ አስቦት አያውቅም፣ ምክንያቱም ጥርጣሬም ስለሚኖርበት የሚል ሀሳቦች ስለሚሰጡ ማለት ነው። ነገር ግን ይሄኛው መድረክ በጣም ለየት የሚያደርገው በርከት ያሉ የተለያዩ የአፍሪካ ሀገራት ተወካዮች የመጡበት ሁኔታዎች በየቅጣጫው ከአራቱ አቅጣጫዎች ማለት ነው። እና እነሱ መጥቶ በተለይ በኢትዮጵያውያን ላይ በኢትዮጵያ ላይ እንደ ኢትዮጵያ በኢትዮጵያ ላይ ያላቸው እምነት የገለጹበት ሁኔታ የኢትዮጵያ ሕዝብም ለሰላሙ ለአንድነቱ ከሰራ ምን ያህል በጣም ሲቪላይዝድ የሆነ ሕዝብ መሆኑ ያገለጹበት መንገድ፣ ከዛ ባለፈ ደግሞ ኢትዮጵያ እናታችን ናት ብለው ሳልቫኪር ማያርዲት የደቡብ ሱዳን ፕሬዚዳንቱ የገለጹበት መንገድ፣ የነ ኡሁሩ ኬንያታም የነ ዩዌሪ ሙሴቬኒ የነ እስማኤል ኡመር ጊሌ በጣም የሚገርሙ በዛ ላይ ለኢትዮጵያም እውነትም አዲስ ምዕራፍ እየጀመረች መሆኗና ይህ አዲስ ምዕራፍ እንዲሳካ ግን የህዝብም የመንግስትም ተቀናጅቶ የመስራት ስራዎች እንደሚያስፈልጉ የገለጹበት ሁኔታዎች አሉ። ከዚህ ጋር ተያይዞ ምንድን ነው ያየሽ? ምን ተረዳሽ? በነገራችን ላይ እነዛ በበዓለ ሲመቱ ላይ የተገኙ የአፍሪካ ትልልቅ መሪዎች ያነሷቸው ሀሳቦች ለኢትዮጵያ መንግስት አይደለም ለኢትዮጵያ ህዝብ ነው የቤት ስራ ሰጥተው ሄዱት። እንዴት ካልከኝ ኢትዮጵያ እናታችን ናት ሲል አንድ አፍሪካዊ መሪ ማንም ሰው እናቱ አንደኛ እናት ተብለህ ማለት ነው እናት ተብዬ ማንም መንገደኛ እንኳን በእናትነት መንፈስ ሲያስተናግደኝና እንደ ልጆች አይነት መንፈስ ፈጥሮብኝ እናት እንደሆንኩኝ የሚያስበኝ አንድ ሰው ሳገኝ የሚኖረኝ ስሜት ይበልጥ ያንን ሰው እንዴት መንከባከብ እንዳለብኝ፣ እንዴት የእናትነት ግዴታዬን የእናትነት ወጉን እንዴት መወጣት እንዳለብኝ እንዳስብ ነው የሚያደርገኝ። እና ከዚህ አንጻር ነው መሪዎቹ ለኢትዮጵያ ህዝብ ትልቅ የቤት ስራ ሰጥተው የሄዱት። ለኢትዮጵያ መንግስት ያው
በህዝቦች መካከል ሊኖር ስለሚገባው አንድነት አጠናክሮ መቀጠል እንዴት እንዳለበት ማሳያዎች ናቸው። በትልቁ ግን እኔ ልል የፈለኩት የኢትዮጵያን እናትነት በአፍሪካውያን መሪዎች ሲገለጽ ኢትዮጵያውያን እንዴት ነው እናትነታችንን ማስቀጠል ያለብን? ኢትዮጵያ እናት መሆኗን እንዴት ነው ማስቀጠል ያለብን? እናትህ ስትፈራርስ ማየት፣ እናትህ ስትወድቅ፣ እናትህ የሆነ አደጋ ሲያጋጥማት ማየት ማትፈልግ ከሆነ እሱ አፍሪካዊው ነው እንደዚህ ያለው ሌላው አፍሪካዊ ብሏል እነሱ እኛስ የተባልነው ኢትዮጵያውያን እንዴት ነው ይሄንን ነገር ማስቀጠል ያለብን? እንዴት ነው የተቀበልነው? እንዴት ነው የገባን? ይሄንን ብዙ ለየራሳችን ጊዜ ሰጥተን በእያንዳንዱ ቅስቀሳችን በእናትነት መንፈስ እንዴት አገራችንን በሰላም ማስቀጠል እንዳለብን ትልቅ የቤት ስራ ሰጥተው ነው የሄዱት። ጥሩ ነው። በነገርሽ ላይ ይሄ በእንዲህ እንዳለ በተቃራኒ ደግሞ በተለይ የትግራይ ህዝብ በአሁኑ ሰዓት ያለበት ችግር ታቂዋለሽ። ቀሪው የኢትዮጵያ ህዝብ ብሔር ብሔረሰብ ማለት ይችላልሽ፣ ያው የሚፈልገው የሚያስተዳድረው የሚፈልገውን ኃይል ወይ ፖለቲካ ፓርቲ መርጦ በአሁኑ ሰዓት ስለ ጥቅሙ የሚደራደርበት በርካታ ጥያቄዎች ካሉትም ጥያቄዎች እንዲመለሱ ለመረጣቸው ኃይላት የሚያቀርብበት ሁኔታዎች ይሳሉ። በአንጻሩ ትግራይ ክልል ደግሞ እስካሁን የድል ዜና እየተባለ ብዙ ነገሮች ምናልባትም ቀደም ሲል ወደ ስቱዲዮ ከመግባታችን በፊት ያሳዩሽ ፎቶዎች አሉ። አንዱ ዳጄ ላከለኝ ነው። እንደነዚህ ነገሮች ያው ወደ ሚዲያ ይዘሻቸው የምትቀርቢ ነገሮች አይደሉም። በእርግጥ ቢቀርቡ ምንድነው ኮንሲኩዌንስ ብለሽ ማሰብ ስላለብሽ እንደ አንድ ኃላፊነት የሚሰባው የሚዲያ ተቋምም እንደነዚህ ነገሮች ለማቅረብ እንቸገራለን። በእርግጠኝነት ግን እነዚህ ምስሎች በዚሁ በጁንታው እጅ ላይ ቢሆን ኑሮ ለስንት የፖለቲካ ፍጆታ ሊጠቀምባቸው እንደሚችል ለፕሮፓጋንዳ ፍጆታ ሊጠቀምበት እንደሚችል ከአሁን በፊት ያየናቸው ማሳያዎች ስለሆኑ በዛ እንትን በላቸው። የሆነ ሆኖ ግን አሁን የትግራይ ህዝብ ችግር ላይ ነው ያለው። የገረመኝ ነገር ቅድም ያየናቸው ምናልባት ያው ለህሊናችን ተገዥዎች ነን ስለምል ምናልባት ማሳያም እንዳይሉ ተመልካቾቻችን እዚህ ለመቅረብ ብቁ ያልሆነ ምስሎች ስለሆኑ ማለት ነው። ብቁነት አይደለም፣ በጣም የሚያሰቅቁ ምስሎች ስለሆኑ ማለት ነው። እና የትግራይ ህዝብ በጣም እየተጎዳ ነው ያለው በማያውቀው ለዛውም። እንደውም ሲገልጽልኝ ከስር ካፕሽኖ የላክልኝ ፎቶ በሐሽሽ ያ ካም በፊት ኮሎኔሉ ተይዞ የነበረው ሰውዬ የሱ ተመሳሳይ ማለት ነው። በእርዳታ የሚመጡትን እህሎች ሐሽሽ ተጨምሮባቸው ለህፃናቱ ይሰጣል። ለሴቶች እንደውም ሴቶች ናቸው በብዛት ያየው ናቸው ቅድም ማለት ነው ይሰጣቸዋል። ኢሚዲየትሊ መጥቶ ያወርዷቸዋል ይላል ያወርዳቸዋል። ከዛ ያው መጨፍጨፍ ነው ያላቸው የጣፈንታ ማለት ነው። ምክንያቱም ምንም ያውቁት ነገር የለም፣ ሌላ ኃይል ነው የሚመራቸውና እንደዚህ አይነት ነገሮች እያየን ያለንበት ሁኔታዎች አሉ። ከዚህ ጋር ተያይዞም በቅርቡ የአንድ ህወሀት ራሱ ነው በነገራችን ላይ ለዚህ በቂ መስረጃ ስላለኝ ነው ህወሀት በራሱ ጠፍጥፎ የሰራቸው የፖለቲካ ፓርቲዎች አንዱ የሆነው ባይቶና ከአንድ ማህበራዊ ሚዲያ ጋር ያደረገው ቆይታን ማየት እንችላለን። እንደውም ከአሁን በፊት የነበረው ታውቂዋለሽ፣ ያው አብረን እንሰራለን ሌላም ሌላም እየተባለ ለትግራይ ህዝብ የማታለል ስራዎች ይሰሩ ነበረ። አሁን ላይ ግን ህወሀት በስልጣን አሁን ላይ ህወሀት በስልጣን ወይ ደግሞ የትግራይ ህዝብን ማስተዳደር ከጀመረ ወዲህ በሌሎች ያልታዩ በህወሀት ላይ በጣም ከባድ ፈተናዎች እየታየ ያየ እንደሆነ የትግራይ ህዝብ አዎ ውርደት ብቻ አይደለም የሙከራ የሆነ ቤተ ሙከራ ነው የሚባለው እንደዛ እንደሆነ አድርገው ያለበት ሁኔታዎች አሉና እነዚህ ነገሮች ስታይ አሁን ካለው ሌላው የኢትዮጵያ አካባቢ ስታይ እንዴት ነው የምታየው? እንዴት ነው የትግራይ ህዝብ አይኑን መግለጽ የሚችለው የሚለው ነገር እስኪ ምናልባት ስለ ሐሽሹ መጀመሪያ ትንሽ እናወራ። ብዙ ሰው ሐሽሽ ሲባል ይሄ ከጓሮ ተቀጥፎ ተሰርቶ የሚጨስ የሚመስላቸው ብዙ ሰዎች አሉ። ቀደም ሲል በተለይ ኢህአዴግ ራሱ በስልጣን በነበረ ጊዜ አብዛኛዎቹ የባለስልጣን ልጆች አልተማሩም። ወላጆቹ አብዛኛዎቹ ልጆቻቸውን ግን በተሻለ የካፒታል ሁኔታ ውስጥ ራሳቸውን አስገብተው ስለነበረ ወላጆቻቸው ልጆቻቸው ይኖሩ የነበረው የተሻለ ወደሚባለው ትምህርት ቤት ይሄዳሉ፣ የተሻለ የሚባል ኑሮ ይኖራሉና በጣም በሚያሳዝን ሁኔታ ሳያውቁት ልጆቻቸው ይጠፉበት የነበረው መንገድ አንዱ በቸኮሌት መልክ ይቀርቡ የነበሩ የአደንዛዥ እጾችን ይጠቀሙ እንደነበር ነው። እና ምናልባት በዚህ አጋጣሚ ከዚህ በኋላ ኢትዮጵያውያን ቸኮሌት ብቻውን የማይሆንበት አጋጣሚም እንዳለ እንዲያውቁ እንፈልጋለን። ያኔ የተለማመዱት ነገር ነው አብዛኛዎቹ ወጣቶች። እና አሁንም እየተሰጣቸው ያለው በምግብ መልክ ነው እናውቃለን፣ በምግብ መልክ እንዴት እየገባ እንደሆነ። እነሱ ግን ሆን ብለው ያዘዟቸው ለዛ ትውልድ ለፈለጉት አላማ ለመዋል እንደ ምግብ አስመስሎ ለመስጠት የሚደረጉ ነገሮች ናቸው። እና ከዚህ መነጫል ስህተቱ እዚህም ሳይገባቸው፣ ነገር ግን አሁን ለራሳቸው አላማ እየተጠቀሙበት ያለ የአደንዛዥ እጽ ውጤት ነው። በጣም የሚገርመው ነገር ቅድም እንዳልከው እስከ አሁኗ ደቂቃ ድረስ እየጠፋ ያለው የሰው ነፍስ ህይወት
አላማው ለማይታወቅ ማን ያደረገው እንደሆነ ግልጽ በሆነበት ሁኔታ የተፎካካሪ ፓርቲዎች ተብለው ያኔ በምርጫው የተሳተፉት ፓርቲነን ባዩ አንዱ ባይቶና የሚባለው ፓርቲ ነውና እንግዲህ እንዳልከው በማህበራዊ ገጽ አንዱ ላይ የተደረገ በነገራችን ላይ እኛ የሀገረ መንግስት መስረታውን እናስቀድም ብለን ነው ባለፈው ሳምንት ይሄን ማንሳት ያልፈለግነው። ከ10 ቀን በፊት ሆኖታል ይሄኛውን ነገር ወደ ህዝብ እንዲደርስ የተደረገው። ወደ ህዝብ እንዲደርስ የተደረገው በዲያስፖራው ጫና ነው። ምክንያቱም ኢንተርቪው የሰጠውን ሚዲያ አፍኖ ይዞት ነበር። ከዛ ኢንተርቪው ላይ ምን ይላል? ከዚህም በፊት የተለያዩ መግለጫዎችን ልከን አፍናችሁ አስቀርታችሁታል። ይሄኛው ሚዲያ ደግሞ በጣም የትግራይ ህዝብም ሆነ ቲፒኤልኤፍ ወይም ፓርቲዎቹ ለትግራይ የዲሞክራሲ መስኮት ብለው እስከሚያምኑት ድረስ የደረሰ ሚዲያ እንደልሳናቸው ነው የሚያገለግላቸው ነውና ይሄንን እውነታን ግን ደብቆ ይዞታል ከአንድ ወር በላይ ማለት ነው። ነገር ግን ልጁ ሲጠብቅ ሳይወጣ ስለቀረ ወደ ማህበራዊ በፌስቡክ ሐሳቡን ከገለጸ በኋላ ዲያስፖራው በፈጠረው ጫና ወደ ህዝብ እንዲወጣ ተደረገ። እነተም ያ ሚዲያ እንዲህ አይነት መረጃ ለህዝብ ያቀብላል ብለ ማታስበው ማታም ነው። ምክንያቱም የቲፒኤልኤፍን አላማና አላማ ብቻ የማስፈጸም ስራ ያያዘ ስለሆነ ይሄንን መረጃ ለህዝብ ያደርሳል ተብሎ አይታሰብም። ለማንኛውም ያው እንግዲህ ዲያስፖራ ለመጀመሪያ እኛ ብዙዎቹን እናደንቃቸዋለን። በዚህ በቲፒኤልኤፍ ሴራ ውስጥ ያሉ ሰዎች ግን አሁንም ቅሬታቸውን እንደገለጹ የሚያሳየው እዛ ኮሜንት ላይ የምትሰማው ነገር ነው። ይህንን ሀሳብ ለምን አቀረበ የሚሉ ለአስተያየት ሰጪዎችም ማየት ችለናል። ና እንግዲህ በባይቶና የተንሸራሸረው ሀሳብ አብዛኛውን እናደንቃለን፣ በዚህ መንገድ መገለጽ መጀመሩ። ምክንያቱም ምርጫው ልክ ነው ብሎ የተሳተፈ ፓርቲ ነው። በዛን ጊዜ የነበረው ምርጫ ትግራይ ክልል አዎ ትግራይ ላይ የተካሄደውን ምርጫ ልክ ነው ብለሽ የስካች ምክር ቤት ትክክል አይደለም ይቆያሉን ምርጫ ያ ምርጫ ቦርድ የከለከለውን ፍቃድ ያልሰጠውን ምርጫ ለመሳተፍ ምናልባት ብዙ ጊዜ ይወራ የነበረው ራሳቸው የፈጠሯቸው ፓርቲዎች ናቸው ተብሎ እስኪባል ድረስ ልክ እንዳልሆነ ሲነገር የነበረውን ጥሰው ፓርቲ ምርጫውን የተወዳደሩ አንድ ፓርቲ ነው ባይቶና ማለትና እንደዛም ከሆነ በኋላ ልክ ህግ የማስከበሩ ሂደት ሲጀመር ልክ እንደ ማንም የትግራይ ተወላጅ ወይም ደግሞ እንደ ቲፒኤልኤፍ አመራር አካላት ወደ በረሃ ወጥተዋል አሉ። ሁለቱም የተለያየ ዓላማ አላቸው። ባይቶና አባይ ትግራይ የመመስረት ዓላማ አለው። ትልቅ ትግራይ እንዴት እንደሆነ ቃሉ አላውቅም። ትልቅ ዞሮ ዞሮ የርዕዮተ ዓለም አለኝነት አላቸው። ያለህን ትግራይ ነው የምታስተልቀው ወይስ ሌላ ትልቅ ትግራይ ነው የምትፈጥረው? እሱ ራሱ ገና ግልጽ ያልሆነ ነገር ነው። ምክንያቱም ትልቅ ለማድረግ የመጣባቸው ሀሳቦችና አካባቢዎች የህዝቡ እውነተኛ መገለጫዎች ናቸው የሚለውን መመለስ አልቻለም። እና በዚህ አቋም መጀመርም ራሱ የራሱ ችግር አለበት። 8-9 ወር በረሃ ቆይተን መተናል ነው የሚለው ከቲፒኤልኤፍ ሰራዊት ጋር። ነገር ግን ቲፒኤልኤፍ ምን እየሰራ እንደሆነ አይታወቅም። የሚሊታሪው አካል ደግሞ ምን እየሰራ እንደሆነ በማይተዋወቅ ሁኔታ ታለፈ 8-9 ወራት። ያ ማለት የሚሊታሪው አካል ምን አለ? ጠየቃቸው። መንግስት የት አለ? የክልሉ መንግስት የት አለ? እኛ እንዋጋለን፣ እኛ ቁስለኛ እናነሳለን፣ እኛ ህዝብ እናደራጃለን፣ እኛ ደጀን እንፈጥራለን። እናንተ የት ስላላችሁ ነው እኛ የሚሊታሪውን ሀሳብ ይዘን የወጣን ሰዎች ተጨማሪ ጫና የምትፈጥሩብን? የሚል ሌላ ኮንፍሊክት ተፈጠረ ማለት ነው። ከዛም አልፎ ሰዎቹ እርስ በርስ እንዳልነው ወደ ተለያየ ቦታ ተለያይተዋል። በአካል የማይገናኙበት ሁኔታ ነው የተፈጠረው እና ለመገናኘትም እስኪ ከብዳቸው ድረስ፣ ውሳኔ ለመስጠትም ለመወያየትም እስኪ ከብዳቸው ድረስ አልነበሩም ነው የሚለው። አለመኖራቸው የሚገልጽበት አንዱ መንገድ ችግሩ የመፈጠሩ ዋና ቁልፍ ጉዳዩ ወይም ፓርቲያችን እንደገመገመው በስትራቴጂክ አመራር ውድቀት ነው። ስትራቴጂክ መሪ ያለው ፓርቲ ቀድሞ ችግሩ ሳይጎለብት ተንትኖ ሳይገዝፍና የመፍታት አቅም ያለው በትንበያ ቀድሞ የሚተነትን ሲሆን፣ በዚህ መሰረት የትግራይ ወደ ላቀ ከፍታ ሊያመጣ የሚችል መሪ ባለመኖሩ የተፈጠረው ችግር አሁን እያጋጠመን ላለው ውጤት ነው። እናም ለዚህ ሁሉ ውርደት የከፋ አሳርና መከራ ያመጣን አቅም ያለው ስትራቴጂ አመራር ያለመኖሩ ነው። ይሄ እንግዲህ ደጋግሞ የሚናገረው ነገር ነው።
ምንም አይነት ከዛ እንደ ምርጫውንም ያነሳል ስለ ምርጫው እናወራለን ይልና ችግር እንዳለበት ምርጫውም ወቅት የነበረው ችግር ጭራሽ ደግሞ በኋላ ላይ አመራር በሌለበት ብቁ አመራር ብቁ መሪ በሌለበት ወደፊትም መተንተን የማይችል ዕውቀት ያለው መሪ በሌለበት ለዚህ ሁሉ መከራና ችግር ተዳረግን። ትግራይ በዘመኗ አሁን በቲፒኤልኤፍ ምክንያት ያዋር የደረሰባትን ውርደት አጋጥሞት አያውቅም ነው የሚለው። እነተም ሁላችንም ባለፉት 89 ወራት ስንል የነበረው ነገር ነው። በትግራይ ህዝብ ታሪክ አሁን ያጋጠመው በአለም ፊት ነው የሚለው። በአለም ፊት የትግራይ ህዝብ አሁን የደረሰበትን ውርደት በቲፒኤልኤፍ ምክንያት አጋጥሞት አያውቅም ነው የሚለውና የዚህ ሁሉ መነሻ ምክንያቶች ቲፒኤልኤፎችና አመራራቸው ቀድሞም ያልነበሩ ጭራሽ ደግሞ ተመልሰን ወደ ከተማው ከመጣን በኋላ እኛ ስለ የመመከት ወደፊት የጦርነቱ ጉዳይ የመዋጋቱ ጉዳይ የማደራጀቱ ጉዳይ ስናወራና ስንሰበሰብ እነሱ የስልጣን ሹኩቻ ውስጥ ገብተው ህዝባችንን ከፋፍለው ለመግዛት ልክ እንደ የቀድሞ የብሪቲሽ ሲስተም ነው የሚለው እንደ ከፋፍለህ ግዛ የሚለው ህዝብ ለህዝብ በማህበራዊ ጉዳይ አንድነት እንዳይኖረው በማድረግ የራሳቸውን ህዝቡን የማጥፋት ስራ እየሰሩ ነው የሚለው። ብሪቲሽ ሚዲያ ይተበከም በነገርሽ ላይ እዚህም ራሱ ጀምሮት ያልተሳካላቸው የኢትዮጵያ ህዝብም ቀን ተጥቆ ያው የገፋበት ሁኔታዎች ስላሉ ነው እንጂ የህዋሃት ሴራ በጣም በርካታ በነገርሽ ላይ እንደ ጋዜጠኛ እገሊን ፓርቲ ወክለህ እገሊን እንደግፈም ተናገርበት ምንም አይነት እንትን የለም። ግን በሀገር ጉዳይ ነው አሁን ስለ ሀገር ነው ያወራን ያለነው። ሀገር እንድትኖር የማይፈልግ ሀገር እንድትፈርስ የሚፈልግ ኃይል ካለ ባፍንጫ ይውጣ። እነቲ ለምድሽ ስለዚህ አሁንም ቢሆን የትግራይ ህዝብ በነግራችን ላይ ቀደም ሲል እንዳነሳ ነው በርካታ የሚባሉ ችግሮች ላይ ነው ያሉት። ምናልባትም ቃላቶች ሊገልጹት የማይችል ቀደም ሲልም ለመግለጽ እንደሞከር ነው ወጣቶች ናቸው ህጻናት ናቸው ያለቁ ያሉት አላማ ላይ የለው ጦርነት ማለት ነው። አሁንም ቢሆን አመራሮች አሉ። እነዚህ አሁን ቀደም ባይቶናም በመግለጫው ከተወሰደው እንትን ከወሰድን አመራሮች ውስጥ ይላሉ የሚያልቁት የዳው ማህበረሰብ ነው ያለቀ ያለውና የትግራይ ህዝብ አሁንም ቢሆን ስራል ዘገየ አይኑን ገልጦ በይፋ የሚታገልበት ሁኔታዎች ነው።